በኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበር ቀይ ጋላ ጥቁር ሻንቀላ እየተባለ አንድ ሰው ከበርቴ እየተባለ ሻንቀላ ጥቁር ባሪያ ቀይ ጋላ ደግሞ ዛሬ ኦሮሞ ይባላሉ ጋሎች ይባሉ ነበር ቀይ ጋላ ጥቁር ሻንቀላ ያኔ ያዘ ነው ልጅነን የሚያገባ ልጅነህ ስጠይ ብሎ ሲሄድ ባሪያ ትገዛላታለህ ቀይ ጋላ ጥቁር ሻንቀላ በቀራ አልሰጥህም ኧረ ይሽ ገዝቶ አምጥቶ ነው የሚሄደው ያለ ቁጭ ብላ እጇን ጉርሽጥ እየሞቀች በቀይ ጋላ በጥቁር ሻንቀላ ነው የምታድጋለች በዚህ ምክንያት የባሪያ ንግድ አለ ብዙ ነበረ እንደዚህ ውህ እኔ በአይኔ አይቻለሁ ያደግኩበት ታሪክ ነው ዛሬው ሁሉ የኢትዮጵያ ታሪክ ያንገፈግፈኛል ሳስበው ደግሞ ምን ነበር አገዛዝ ያቺ ባሪያ ደግሞ ወንድ ባሪያ አለ እያረሰ እሷ እየፈጨች ይገረፉ ነበረ መንደረኛው ተሰብስቦ ባሪያ የማይገርፍ ደግሞ ይሄ አገዛዝ አውቅም ለምንድን ነው የሚገረፉት ይደበድቧቸዋል ያስሯቸዋል ህጉ ነው እየሰራ ነው አልሰራም ያለ ይሽ እየፈጨች እየጋገረች የታዘዘች ሁሉ እያደረገች በወሩ ውስጥ የተወሰነ ቀን አለ ዛሬ እገሌ ባሪያ የሚገርፍ ነው ዛሬ እገሌ የገሊት ባሪያ ትገረፋለች መንደረኛ ክበቡ ተብሎ እኔም መንደሩ ልጅ ቁጭ ብዬ ያለሁኝ ታማጋው መንደረኛ ሁሉ ወጥቶ ያች ባሪያ ትወጣለች ተቤት አልከዳች አልሰራም አላለች ግን ህግ ነው አብየት እገሌ ባሪያ ሲገርፍ ቀጥቀጦን የሚገዛ ያለ አያችሁ አርጎ እኔ ራሴ የአይን ምስክር ነኝ እድሜ ረጅም ነው ዛሬ 90 ዓመቴ ነው ምስክር ነኝ ለኢትዮጵያ ታሪክ ከየት ነበር የሚመጡት ኦሮሞ ዛሬ ኦሮሞ ነፃ የወጡት ከዚያ ሄዶ አፍኖ ያመጧቸዋል በግድ እንዴ ታፍኖ በግድ ታፍኖ በግድ ሻንቅላዎች የሚሉት ሳ ሻንቅላ ደግሞ በጣሄ መግቢያ በሱዳን በቋራ እንቡልቡል የሚባል አለ አሁን ጉሙዝ የሚባሉት ቤንሻንጉል የሚባሉት እነሱ ጥቁር ሻንቅላ የሚመጣበት ቦታ ነው ቀይ ጋላ ኦሮሞ ነው የሚመጣ ያለ ያቺ ኦሮሞ የተባለች ከገዛቻት ከመቤቷ እሷ 10 እጥፍ ታምራለች መልኳም